سلام تملكاتوچي انديت قوياچون يهي يمتملكاتوت الفا الفا يي انسات منو يبالال لانساساتوچ كفتنيا يهونه تاكميتا نيساتاچوال بوستوم بروتين الله فيتامين الله مينرال الله انزي نترا نغروش دمو لانساتوچ بتام اسفلاغي نغر نو دوروچ انقولال متال كجمرو كتوسنه سامنت بوالا يمنكاكس بارين ياسايالو ايهنن بقلالو ليكلاكل يميچل الفا الفا بتاغنيونا بتزرو ببيتاچو لا يانطلطلاچو اندي مگبو بتارغو يمنكاكس بارياچون اندي قنسو مادرك يچالا اندزيون بوست ያለውን የእንቁላል አስኳልም ቢጫ እንዲሆን ያረጋዋል አልፋ አልፋን ዘርታቹ መጠቀም የምትፈልጉ ከሆነ በዚህ ስልክ ደውሉና ስለዋጋው እንደዚሁም ስለዝርያው ባህሪ መነጋገር ትችላላችሁ በመትፈልጉት መጠንም ልታገኙ ትችላላችሁ ማለት ነው የመሸጫ ቦታ አዲስ አበባ ነው ይሄንን ስልክ ያዙና ደውሉ 0943399009 ብላችሁ መደወል ትችላላችሁ በቀላሉ ትክክለኛውን የአልፋ አልፋ ዘር ታገኛላችሁ ይሄኛው የምትመለከቱት ቃሪያ ነው እየተከልኩኝ የምገኘው ቃሪያን በቀላሉ በቤታችሁ ለምግብነት ከገዛችሁት ላይ ዘሩን ከውስጡ አውጣታችሁ በተወሰነ ቃላይ እንደዚህ እየተከላችሁ መልሳችሁ ዘሩን ያፈላችሁ መልሳችሁ መትከል ትችላላችሁ ይሄ ለቤት ፍጆታ ሲሆን ምንም ችግር የለውም የዝርያ ባህሪውን ማወቅ አያስፈልግም የምርታማነት መጠኑንም ይሄን ያል ዲቴል ማወቅ አያስፈልግም ምክንያቱም ይሄ ለራስ ፍጆታ ነው ያለው ያመረታችሁ ያገኛችሁትን ምርት መልሳቹ ለምግብ አገልግሎት መጠቀም ትችላላችሁ ማለት ነው ቃሪያ እንግዲህ ለመዛመት ቢያንስ እስከ 10 ሴንቲሜትር ከፍታ መኖር አለበት እንደዚሁም ቀጠሎቹ ከ3 እስከ 4 ቀጠል ማውጣት ይኖርበታል ከዛ በኋላ መልሳቹ ልክ ነውን እየተከልኩኝ እንዳለሁት መትከል ትችላላችሁ ቃሪያ ለመትከል ለማፈር ያስፈልጋል እንደማንኛውም የአትክልት የዳበረና ለማፈር ይፈልጋል ርቀቱን ከ30 ሴንቲሜትር በላይ ባታረጉ ጥሩ ነው የሚሆነው ከአንዱ ችግኝ ወደ አንዱ ችግኝ ያለው ማለት ነው በእንደዚህ አይነት ሁኔታ እርጥብ አፈር አድርጋችሁ መትከል ትችላላችሁ ከዛ ለራሳችሁ ለቤታችሁ ፍጆታ ልክ እንደዚህ ማግኘት ትችላላችሁ ማለት ነው ቃሪያን እንግዲህ አንዴ ከተከላችሁት በኋላ በተደጋጋሚ ቢያንስ ከሁለት ከሶስት ዙር በላይ ሰብሉን ወይም ምርቱን እየሰበሰባችሁ መጠቀም ትችላላችሁ ራሱን እንደ አዲስ እየተካ ምርት ያወጣ ነው የሚሄደው ዋናው ነገር እናንተ የምትተክሉበት የአፈር አይነት ምን አይነት ነው የሚለው ነገር ይወስነዋል የትኛውንም የጓራ አትክልት ሊሆን ይችላል የምትተክሉ ጊዜ ያፈር ለምነቱን ቼክ ማድረግ ይኖርባችኋል በተቻለ መጠን በመኖሪያ ቤት አካባቢ ላይ በሰው ሰራሽ ማዳበሪያ ሳይሆን የተፈጥሮ ማዳበሪያ አዘጋጅታችሁ በእንደዚህ አይነት ሁኔታ ብትተክሉ የበለጠ ምርታማ ትሆናላችሁ እንደዚሁም ሰብሉን በቀላሉ የበሽታ የመያዝ እድሉም በጣም አነስተኛ ነው የሚሆነው ስለዚህ ቆንጆ ተፈጥሯዊ ዘት ያላቸው አትክልቶችን እያመረታችሁ መጠቀም ትችላላችሁ አሁን ላይ የበልግ ዝናብ እየዘነበ ነው ያለው ስለዚህ የበልግ ዝናብ አጭር ነው እንደ ክረምቱ ትንሽ ረዘም ያለ አይደለም የበልግ ዝናብ አንዳንድ ቦታ 3 ወር ይቆያል አንዳንድ ቦታ ላይ እስከ 2 ወር በደንብ ይዘንባል ስለዚህ ቶሎ ሊደርሱ የሚችሉ አትክልቶችን በግቢያችሁ ውስጥ በቃ ላይ ቦታም ካላችሁ እንደዚህ አነስተኛ ቦታ ላይም አትክልቶችን እየተከላችሁ መመገብ ትችሉበትን እድል መጠቀም ይኖርባችኋል አብዛኞቹ አትክልቶች በራሳችን በቤታችን ዘሩን ማግኘት ምን ይችላል ነው እንደ ቲማቲም ቃሪያ የመሳሰሉትን በግቢያችሁ ውስጥ እዛው ዘሩን ያፈላችሁ መልሳችሁ እየተከላችሁ ከዛ ደግሞ ተጠቃሚ መሆን የምትችሉበት ሁኔታ ስላለ ያንን አሁን ላይ መትከል ይኖርባችኋል ይሄ ከጎን የምትመለከቱት አሁን ከመተክልበት ጎን ያለው የዝኩኒ ተክል ነው ዝኩኒን ያው ከዚህ በፊት እንዴት መትከል እንደሚቻል እንደዚሁም ደግሞ መልሳችሁ የዘሩን እንዴት ማግኘት እንደምትችሉ ያሳያችሁ ቪዲዮ አለ እሱንም እየገባችሁ መመልከት ትችላላችሁ አሁን ላይ የተከልኩት ዝኩኒ እንደምትመለከቱት ጥሩ ደረጃ ላይ የሚገኘው ዝኩኒ በባህሪው ሞቃታማ የአየር ሁኔታ ነው የሚፈልገው ዝናብ ብዙም አይፈልግም በተቻለ መጠን በመስኖ የተደገፈ ያመረረ ዘዴን ብትከተሉ የተሻለ ምርት ያመረታችሁ የምትሄዱበት ሁኔታ ነው ያለው በዝናብ ወቅት ላይ ዝኩኒ የሚተከል ከሆነ ፍሬ የማፍራት እድሉ በጣም አነስተኛ ነው የሚሆነው እና እንደምትመለከቱት የኔም አሁን ትንሽ የዝናብ መብዛት ስላለ ምርቱ አነስተኛ የሆነ ነው ያለው ግን እንደምትመለከቱት ይሄንን አሁን ለምግብነት መጠቀም እችላለሁ ማለት ነው አመሰግናለሁ አብራችሁኝ ስለቆያችሁ Thank you.